እንኳን ለአረፋ በዓል በሰላም አደረሳችሁ። ዛሬ በፈኪያ ቤት አረፋን ለማሳለፍ ተገኝተናል። ከ13 ከ18 ዓመቷ ሶስት ጊዜ አግብታ የፈታችው ከቻግኒ አዲስ አበባ ሰዳ መታ ትልቅ ፈተና ላይ ያለች እህታችንን ወደ እናንተ አቅርበን አብዛኞቻችሁ ደግፋችኋት ነበረ። እዚህ 16ኛ ፎቅ ላይ ተከራይታለች። አደራህን ማናይዘዋል ከነቲም ለአረፋ አብረኸኝ ተገኝ ብላኛለች። እኔም ስራዬን ትቼ ሴሚናሬን ካንስል አድርጌ እሁድ ጠዋት ከእሷ ጋር በአሬ ለማሳለፍ ተገኝቻለሁ። ሬዲ ናችሁ ሴቶች? 16ኛ ፎቅ ነው። ፈኪያ ሁሌ ነው የምትወጣው፣ እናንተ ዛሬ ነው የምትወጡት። ቤቷ ውስጥ ምን አለ? ምንም ነገር ከሌለ፣ ምናልባት የባለፈውን ቪዲዮ አይተው ደጋግ ኢትዮጵያውያን የገዙት ነገር ካለ፣ አልጋ ካለ፣ ሶፋ ካለ፣ ጥሩ ነገር ካለ እሰይ እግዚአብሔር ይመስገን። ምንም ባይኖር ግን ዋናው ሰው ነው እና ከፈኪያ ጋር ቁጭ ብለን ኢነርጂያችንን ጊዜያችንን ሰጥተናት እንመለሳለን። ሁላችሁም በየቤታችሁ ቁጭ ብላችሁ በተለይ የእስልምና እምነት ተከታዮች በዓሉ የሰላም የደስታ የፍቅር እንዲሆንላችሁ እንመኛለን። አብራችሁን ቆዩ፣ የትም እንዳትሄዱ። መልካም አብራችሁን ቆዩ። አዲስ ሰዎች ካላችሁ በነገራችን ላይ ሰብስክራይብ ማድረጋችሁ እንዳትረሱ። በጣም ነው የሚከብደው። እዚህ የሚኖሩ ሰዎች በቀን ስንቴ ሊወጡ ይችላሉ? ምንም አማራጭ የለም። በጣም እየከበደን ስለሆነ አበባው እንደዚህ ለመያዝ ሞክረናል። በነገራችን ላይ እንደዚህ የመሰለ አበባ ማሰራት ከፈለጋችሁ፣ ለሚስታችሁ፣ ለቤቢ ሻወር፣ ለበዓላችሁ መላክ ከፈለጋችሁ 0965 58 67 11 ላይ ደውላችሁ ማዘዝ ትችላላችሁ። በያላችሁበት እናደርሳለን። ይኸው ለራሳችሁ ለእናንተ ነው። አትፈልጉ? ሰላም ናችሁ? እግዚአብሔር ይመስገን። 10ኛ ደርሰናል። ማንን ለግስ? ደረጃው በጣም ስጀስት በጣም ከባድ ነው። ሆነስትሊ ስፒኪንግ ለአንዲት ሴት ልጅ ይህን 16ኛ በየቀኑ መውጣት መውራድ በጣም ነው የሚከብደው። ሊፍት የለም። ኦብቪየስሊ ሊፍቱ ወደፊት ይኖራል፣ ግን እስከዛ በጣም ነው የሚከብደው። ግን በጣም የተሻለ ነው። እግዚአብሔርን እናመሰግነዋለን። ከእግዚአብሔር ቀጥሎ ደግሞ እናንተን ውድ የሆናችሁ የማናጅ ዋል እሸቱ ዩቲዩብ ቻናል ተከታታዮች በእውነት እግዚአብሔር ይባርካችሁ። ባወጣችሁት 30 60 100 ፍሬ ይስጣችሁ። ከባድ ነው ግን ያው እየወጣን ነው። በጣም የተሻለ ነው። እግዚአብሔር ይመስገን። አብራችሁን ቆዩ። ሙስሊሞች ካላችሁ እንኳን ለአረፋ በዓል በሰላም አደረሳችሁ። ቤታችሁ የሆናችሁ እየበላችሁ እየጠጣችሁ ፈጣሪያችሁን እያመሰገናችሁ ከምትወዷቸው ሰዎች ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ሰብስክራይብ ያደረጋችሁ ካላችሁ ሰብስክራይብ አድርጉ። ዛሬ ደግሞ ከአንድ ሙስሊም እህታችን ጋር ይህንን በዓል ለማሳለፍ እየሄድ እንገኛለን። አብራችሁን ቆዩ። ሰብስክራይብ አድርጉ። የትም እንዳትሄዱ። ምንድን ነው የሚያምርብኝ እንዴ? ኧረ እባክሽ ያምርብኛል። አንቺ ያምርብሻል እንዴ? አንቺ ላይ ነው የሚያምረው እንዴ? ያምርባል ታለች። አንቺ ላይ ያምራል። ኦሆ ሰዎች ምንድን ነው ይሻል? ማን ላይ ነው የሚያምረው? ሰዎች እሷ ላይ ነው የሚያምረው? እኔ ላይ ነው የሚያምረው? ማን ላይ ነው የሚያምረው? እስቲ ዋው 11 5 more to go baby ha ወይ ነው ማን ወይኔ ደካኩኝ። ደስ የሚለው አጭር ነው። yes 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 only yes. one more to go ተቀበልክ? the last and final one በስመ ዋው ጋይስ ዘ ፋይናል ዋን ፋይናል ዋን ክብራትና ክብራን። እንግዲህ በነገራችን ላይ ለፈኪያ አልደወልንላት ስናረጋት ነው የፈለግነው። ባለፈው እዚህ መጥቼ ነበረ። ቤቷ ይሄንኛው ቤት ነው። ሶ ሄደን እናንኳኳለን። ተዘጋጁ፣ እንኳን አደረሰች ነው የምንላት ማለት ነው። አዲስ ሰዎች ካላችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ምን ሊሰማት ይችላል? ደስ ይላት ይችላል? ብቻውን ደብሯት ሊሆን ይችላል ያለችው? አሮ ነው ከሰው ጋር ሆና ሊሆን ያለችው? አሮ ነው በት አሆፕ ጥሩ ጊዜ ይኖራል ብዬ አስባለሁ። ሆፕ ትኖራለች ብዬ አስባለሁኝ። አረ የለችም። ባትኖርስ? አቤ የፈኪያ ቤት አይደለም እንዴ? ፈኪያ? የምን ፈኪያ? 16ኛ ፎቅ አይደለም ወይ? አባ ተሳስታችሁ። አረ የፈኪያ ቤት ነው አባ። ባለፈው መተን ነበር። አባቴ ፈኪያ የሚባል ነገር የለም። ይሁን በበዓል ምድር አትረብሽን። ፈኪያ የምትባል የለችም እንዴ? እውነት ነው? አዎ ፈኪያ የምትባል የለችም ማለት አይደል እንዴ? አረ የፈኪያ ቤት ነው። አረ አባቴ አትቀልድ። ኦ ማይ ጋድ! እንዴ የምር እርግጠኛ ነኝ እንዴ? አቅጣጫ እኔ ባለፈው እኮ መጥቼ ነበር። ይሄን በራንካ ኩቻለሁ፣ ያን በራንካ ኩቻለሁ፣ ያን በራንካ ኩቻለሁ፣ ይሄን በራንካ ኩቻለሁ።
የምር ፈኪያ ቤት ነው? እርግጠኛ ነኝ ይሄ ነው ቤቱ። እንዴ ያምሻል እንዴ? ባለፈው ነው አብዳል እያላችሁኝ ነው እንዴ? ወይ በዛ ሳይድ ደው ሀውካ ማለት እንዴት? ይሄን ቤት ነው የተከራየችው? ባለፈው መተን ስናይ እዚህ ቤት ላይ ነው የተከራየችው በእርግጠኝነት። ኖ ኖ ኖ አም ቬሪ ሹር። ኧረ እባክሽ ልደውልላትና ኤኒዌይ ልጠይቃት። ደግሞ ስልክ ደግሞ ኔትወርክ የለውም ሰፈሩ፣ የሚያናድሽ ነገር ያስቸግራል። እንዴ ስልኩ ደግሞ ማን እንዴ? ፈኪያ መጣችኋል እንዴ? ሰላም ነው እንዴ? እንዴት ነው? ይሄ ቤት ይሻላል እንዴ? ነው ደህና ነሽ? እንኳን ደህና መጣሽ። እንኳን አብረን ደረሰሽ። ከየት እየመጣሽ ነው? ሰላት አው ሰላት አይልሽ ማለት ነበርኩኝ። ይሄ አንቺ ቤት አይደል? የኔ ቤት ነው። እናት አይደለም ነው ሌላ ሰው ሰንኩ ሰንኩ ከገባ። አረ ሰው የለም ዘግቼ ነው የሄድኩት። እርግጠኛ ነሽ? አዎ እርግጠኛ ነኝ። አረ ወንድ ልጅ ይሄ እርግጠኛ ነሽ? ግን እኔ አንቺ ቤት እርግጠኛ ነሽ እንዴ? ማንም እንዴ? ማን ነው ያለው? ሰው አለ እንዴ? ማን ሰው የለም። ቆልፍ አረ የሆነ ወንድ ወጥቶ እኮ ፈኪያ ቤት አይደለም ብሎ ነበረ። ቆልፍ የሆነ የሄድኩት እኮ በልጅነት ጭንቀት፣ በፍቅር የልብ ስብራት ወይም በሱስ ወጥመድ ውስጥ ኖት፣ በሕይወቶ ግራ መጋባትና ስቃይ ነግሷል? የተግባራዊ ለውጥ ሥልጠናችን ላይ ይሳተፉ። የሕይወቶን ግልጽ ዓላማ ያግኙ። ጥልቅ ቁስሎትን ይፈውሱ። ሰኔ 17 2016 ዓ.ም በሚጀምረው ሥልጠናችን ላይ ይሳተፉ። በ0977 2920 አሁኑን ደውለው ይመስገቡ። እንኳን አደረሳችሁ። ምንድነው የምታስደነግጡ? በእግዚአብሔር ስም ኦ ማይ ጋድ! በእግዚአብሔር ስም እንዴት ደስ ይላል! ዋው! እንዴ ሁለት ሶስት ነበር አንድ ጎሏ። የእንቁልፍ ቀስ ብዬ አውጥቼላት እሷ መስጊድ ስትል ለምን አንዳንድ ነገር ባለነው አቅም አናስደስታትም ጓደኛችን ነች ብለን ነው ይሄን ዝግጅት ያዘጋጀነው። በጣም እንኳን መጣችሁ። በዚህ ዋው በጣም ደስ ይላል። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አብሮ አደረሰ። አንቺ ሶፋም ተገዝቶልሻል? በጣም አመሰግናለሁ። በሆነ ሶፋ አለ፣ ቡና እዚህ ጋር ይታየኛል። እንዴት ነው? እዚህ የተሟላ ነገር አለ? አለ። ኦ ማይ ጋሽ! ኦ ማይ ጋሽ! ይሄ ክችንሽ ነው? ይሄ ክችን ነው። ሉክ ባለፈው ስመጣ ባዶ ነበር። አሁን አሁን ይበባል። ስቶቭ ይታየኛል፣ ጀበና ይታየኛል። ሉክ ዘ ቪው ደግሞ ከዚህ ጋር አይተዋል። ቪው እንዴት እንደሚያምር ከዚህ ነው የሚሰራ። እሺ አልጋስ እንዴት ነው? ተገዛለሽ? አልጋ አንድ ወንድም ያሰርቶልኛል። በእውነት እውነት እግዚአብሔር ይስጠው። ኦ ማይ ጋድ! ከጠረጴዛ በእግዚአብሔር ስም በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ኦ ማይ ጋሽ! ማን የገዛልሽ? በእናትሽ አንድ ወንድሜ ነው፣ አልጠቀሰልኝም። ማን እንደሆነም አታውቂም? ምንም አላውቅም፣ ምንም አላየሁትም። በቃ ለሰው ነው የላከው። በቃ ምንም አውቀው ነገር የለኝም። እና በጣም በዚህ አጋጣሚ ከልብ አመሰግናለሁ። እግዚአብሔር ይስጥልን። ከልብ ከልብ አድርገን በጣም አመሰግናለሁ። እኔም በእውነት በጣም በጣም ነው የማመሰግነው። ፈጣሪ ይስጥልን፣ ፈጣሪ ያክብርልን። ትልቅ ነገር ነው ያደረግ እግዚአብሔር አምላክ። እንግዲህ ህይወትን ያሰብከውንም ያላሰብከውንም በረከት ይስጥ ነው የምንለው። ይሄ ደስ የሚል ደግነት ነው። ባለፈው ስመጣ ቤቷ ምንም ነገር የለውም። አሁን ግን አልጋ አለው፣ ሶፋ አለው፣ መጅሊስ አለው፣ ቡና አለው። ኑ አንድ ላይ እናክብር እስቲ በዓሉን። ክቡራትና ክቡራን እንግዲህ እንኳን ለአረፋ በዓል በሰላም አደረሳችሁ። በፈኪያ ቤት ተገኝተናል። የዛሬ አንድ ወር ገደማ በትንሽ የቆርቆሮ ቤት ውስጥ እግሯን ዘርግታ መተኛት የማትችል ሴት አሁን ግን እንግዲህ በፈጣሪ መልካም እርዳታና በእናንተ ቀን በሆናችሁ ሰዎች ድጋፍ እንግዲህ በፈኪያ ቤት ተገኝተናል። ምን እየተሰማሽ ነው? ስለመጣ በቃ መግለጽ አልችልም። በጣም ደስታዬም ማለት ነው እና በጣም ደስ ብሎኛል። ሁላችሁም የኢትዮጵያ ሕዝብ እንኳን በሰላም ለአረፋ በዓል አደረሳችሁ። ለዚህ ደረጃ እንድደርስ ስላደረጋችሁልኝም በጣም ከልብ አመሰግናለሁ። እንደዚህ ይሆናል ብለሽ ግን ጠበቀሽ ነበረ? በጭራሽ። ያልጠበቀው እንዲጠበቅ የሚያደርግ ፈጣሪ በጣም ይመስገን። አረፈን በል። እሺ፣ እናንተም ግቡ። ቲማ ነው ይዘዋሉ። ፋኖ ነቃ አለ አረፋ፣ ፋኖ መጣ አለ አረፋ። የአረፋን በዓል በፈኪያ ቤት እያከበርን እንገኛለን። አሁን ከእሷ ጋር ትንሽዬ ቆይታ ይኖረናል። ስለ ህይወቷ እንጠይቃለን። ስለ በዓል ገጠመኞቿ እንጠይቃለን። በተለይ
በዚህ ጉዳይ ምን እንደተሰማት የተለያየ ጥያቄዎች ይኖሩናል። እናንተስ ምን ተሰማችሁ? ተጠበቁት በላይ ፈኪያ እንደመጣች ካንቺ ጋር ነበር ያወራችሁ ከቲማኔዝ ያሉትና ምን ነበር የተሰማሽ? ገና አስተዋግኛል መጀመሪያ የፈጣሪ ስራ እንደሆነ ያስታውቃል ስትመጣ። ያ ምክንያቱም ኢንቴንሽናል አይደለም የመጣችሁ ማለት የሆነ አስባበት እኛን አግኝታን ምናምን አይደለም። አጋጣሚ የሷ ጓደኛሽ እንደማቃት ሰው ነበረች ከዛ ከነሱ ጋር ያወራን ኦኬ ስታመር ምናምን አልኳት። ያ ታምራለች በጣም ስታስተያት ከዛ አረ ደሙ ብትሰሚው ታሪኳን ምናምን ነገር አለችኝ ማለት ነው። ከዛ የነው ስልጣና ምናምን ነገር ነበርና ትንሽ ክራውድ ነበር ሶ በቃ ሽጣብቂኝ ምናምን ነገር አልኳትና ሌሎች ሰዎች አስተናግጄ ምናምን ሄጂ ሳወራት በጣም የምትገርመው በጣም ብዙ ችግር ደርሶባታል ምናምን ግን እንደምታምን ታስተውቃለሽ በቃ ውስጧ ውስጥ አታለቅስም ስታወራ ምናምን በጣም ይገረመኝ ነው እሱ ነው። ብዙዎቹ ነው የሆነ ችግር ሲደርስብን አንዴ እንኳን ፍቅረኛ ቢከዳ አንዴ ዘርሪ ምትል ከበስተጀርባ አምሮዬ አውራት ምናምን ምናምን ይሁን ደስል ስልጣና ሰጥቼ ለክሞኝ ያረፍኩኝ ነውና ከዛ በኋላ እሺ ብዬ ስልኳን ተቀበይ ነው ያልኩሽ። አሰላም አንተና አውራሻለሁ ምናምን ነገር አልኳትና ከዛ ታሪኳን ሲሰማ ያው ብዙ ሰው እየመጣ ቅረጹን ስቶሪ እንደዚህ ነው ከኢትዮጵያ ህዝብ ጋር አገናኙን ይለናልና ትክክለኛውን ሰው ፒክ ማድረግ በጣም ነው የሚከብደው። እኔ ውስጤን እግዚአብሔርን ካልሰማው በስተቀር አልቀርጽም። ውስጤ ቅረጽ ያለኝ ነው መቀርጻውና ስልኳን ያዙ ብዬ ከዛ ራሴን ስጠይቅ ኦኬ ለምን አንጠይቃትን ብያሰብኩኝ ከዛ ታሪኳ በጣም ደስ ይላል። ደስ ይላል ማለት በጣም ቻሌንጂንግ ነው በጣም ከባድ ነው ግን እንደዚህ ደግሞ እኔ በሷ የተማርኩት አንድ ትልቅ ነገር ምንድን ነው ከባድ ብለን የምናስባቸው ነገሮች ለሰው ነው ከባድ እንጂ ለእግዚአብሔር በጣም ቀላል ነው። ገብተሻል? እና እናንተስ ምን ተሰማችሁ? በጣም ይገርማል ማለት ላይክ ከኤዱ ጋር ራሱ ያወራ ነበር ቀድም ነው የፈጣሪ ስራ በቃ እንደዚህ ነው ሀፕል ያልነሽው የዛው ሁሉ ሳፈሪን ከ13 አመት እስከ 19 አመት ያው ከስምንት ሶሪ በጣም ያው ሁሉ ሳፈሪን እንደዛ ቤቷ ብቻ አስተላልፈ ነበረች ልጅ ከዛ አሳሳለው ላይክ ኤዱ ጋር ብዙ ምልንትል ተላል ነበር ምናምንና ሲናሪዮት እዚህ ላይናል ኤዱ መጣ ስትነግር ምናምን ነገር ማለት ነው ተንፈስ ላይ ተቀር ምናምን ነገር ስትል ከዛ በኋላ አስበው ላይክ መጣ ያኔ ስትቀርብ ራሱ ምናምን ብር የለኝም ምን ይጫወት ሲሆን ያለኝ ምናምን ነበር ያልሽ ነበረው እና ግን እምነቱ አስታውቃል በጣም ላይክ ጀስት ላይክ አሁን ኤቭሪቲንግ እንደዚህ ሀፕን አድርጎ ለእኛ ራሱ መማሪያ ነው ፈጣሪ በምን ያህል እንደሚሰራ ማለት ነው። ብዙ ሰው ተስፋ ማድረግ ይችላል አይደለ እሷ ላይ ምን ያህል ፈጣሪ በአንዴ ነገሮችን ሊቀይር እንደሚችል እኔ እንደዛ ነው የተማርኩት። ኤድራንችስ እኔም ያው በጣም ነው ደስ ያለኝ እንደዚህ ሆና ስላየኋት እምነቷ በጣም ደስ ይላል በጣም ጠንካራ ነች እና ያው ብዙ ነገር ከሷ መማር እንችላለን። ምንድን ነው የምንማረው? ትልቁ ነገር ምስጋና እምነቷን እና በዛ ውስጥ ደግሞ እግዚአብሔር መስራት እንደሚችል እና መቀየር እንደሚችል። የስ ደግሞ የሰው ህብረት ሙስሊሙም ክርስቲያኑም አረብ ሀገር ያለውም ዩሮፓ ያለውም አሜሪካ ያለውም አዲስ አበባ ያለውም የእውነት የኢትዮጵያ ህዝብ ደግ ህዝብ ነው። የእውነት ነው የእውነት ነው ማለትው የኢትዮጵያ ህዝብ በጣም ደግ ህዝብ ነው። ብዙ መልካም ሰዎች አሉ የማናቃቸው ስክሪን ላይ ማይታወቁ ያልሰማናቸው በጣም መልካም ደጋግ የሆኑ ሰዎች አሉ መልካም የሆኑ ሰዎች አሉና እኔ የተማርኩት ያንን ነው። እኔ ለራሴ የተማርኩት አንድ ትልቅ ነገር ፈጣሪ እንደዚህ ነው የሚሰራው ቀደም እንዳልሽው ከፈለገ አሁን የሷ ህይወት በጣም አደጋ ላይ ነበር። እኛ በነገራችን ላይ ሶስቱንም ቪዲዮ ስንቀርጽ በእኛ ኃይል አይደለም የቀረጽነው ሶስቱንም ቪዲዮ ስንቀርጽ በፈጣሪ ኃይል ነው የቀረጽነው። ይገርመኛል አሁን ይሄን ቪዲዮ ራሱ እኛ በቃ ተስፋ ቆርጠን ነበር እንደዚህ ሶፋው አልተሟላም አልጋው የለም ያሰበው ነገር የለም በቃ አረፋ አንቺ ቤት አናከብርም ብለን ነበር ግን ሲታይ በቀላሉ ደግሞ ፈጣሪ ይሄን አዘጋጅቷልና ክብር ምስጋና ይድረሰው። ወደ አንቺ ስንመጣ በዓል እንዴት ነበር የምታሳልፊው? ድሮ ያው ብዙን ጊዜ እንደነገርኳችሁም ያው ትዳር ላይ ያለሁኝ አማቶች ጋር ስራ ይኖራል ይሁን እንደዚህ በቃ ፋብ እየተቀመጥኩ ዛሬ ነው። አረ ተይ በጣም እና ደስ ብሎኛል። ሁለተኛ ላይ ደግሞ ዛሬ ጾም በኋላ አረ ፈጥር ነበርና
ያንን እስከ 10 ሰዓት ድረስ ተኝቶኝ ነበር። መቼ? የዛሞኑ ማለት ከሁለት ወር በኋላ። እሺ። የአረፋ ጊዜ ማለት በረመዳን ከረመዳን። እሺ። እዛን ሰዓት ላይ ተኝቼ ምናምን ነበር ያሳለፍኩት። በቃ ለምን? ያው በቃ ውስጤ ጋር ደስታ የለም ያን ያክል አልነበርኩም። እና ብቻ ለኔ በህይወት የመጀመሪያ ቀኔ ነው። በቃ ይሄንን ህይወት እኔ አረፋን በዓልን የመጀመሪያ ነው በህይወቴ ብዬ ለያዘው። ደስ ብሎሽ ያሳለፍሽው? በቃ አዎ፣ በጣም ደስተኛ ነኝ። ልገልጽላችሁ አልችልም ምን የሚሰማኝ እንዲህ ብዙ። በእውነት ወላሂ በጣም እንጃ ልገልጽላችሁ አልችልም። በጣም ደስ ብሎኛል። እና ማን በዚህ አጋጣሚ አንተንም ቲሞቹንም ከልብ በጣም አመሰግናለሁ። በጣም አመሰግናለሁ። አንተ ያው በእንዲህ አላሳየህም እንጂ በውስጥ ታዋቂነት ብዙ ነገር አድርገልኛል። በጣም ነው የማመሰግነው። ያው ምስጋናውን እንኳ ለፈጣሪ አድርጊው። የእውነት ነው የምልሽ፣ የውሸት ሳይሆን የእውነት ነው የምልሽ። በአንቺ በኩል ፈጣሪ ብዙ ሴቶችን ማዳንና ማከም እንደፈለገ ነው ፊልም ማድረገው። ገባሽ? እኛ የፈጣሪ መሳሪያዎች ነን። ገብቶሻል? የፈጣሪ መሳሪያዎች ነን። እና አንዳንዴ ሰዎችን አነቃቅቼ ኦርኮች አድርጌ ምናምን ሲቀየርና ሳያመሰግኑኝ በጣም ያስቀኛል። ገባሽ? አንቺ እኔ ራሴ ጨለማ ውስጥ የነበርኩኝ በፍርሃት ያለኩኝ ያላለቀ ኮንዶሚኒየም ውስጥ የኖርኩኝ ላይፍ ግራ የገባኝ ሰው ነበርኩኝ። ግን ፈጣሪ ሰውን መቀየር ይችላልና ቀየረኝ። ተቀየርኩኝ አልልም። አዎ በተወሰነ መንገድ ለፍቻለሁ። ትንሽ እየሞክሬያለሁ። እሺ፣ በጣም ሞክሬያለሁ። ከኔ የበለጠ በጣም ቢሊየን የሞከሩ ሰዎች ያሉ፣ አልተቀየሩም። ቀየረኝና ሰው አንቺንም እየቀየረ ያለው እሱ ነው። ገብቶሻል? እዚህ ቤት ውስጥ ስንት ሰው አለ? ተዩ፣ በካሜራ የሚያዩን ሰዎች ተዩ። እና እዚህ ቤት ውስጥ ያሉ ሰዎች በሙሉ አንቺን ብለው ነው የመጡት። በቪዲዮ ደግሞ በጣም በመላው ዓለም የሚያዩ ሰዎች አሉ። ሌላው ቢቀር እንደው ብር ባይልኩ ኮሜንት ባያደርጉ መልካም ነገር የሚመኙልሽ እጸልይልሻለሁ ያሉ ሰዎች አሉ። ይሄ ቀላል አይደለም፣ የሰው ሀብት ቀላል አይደለም። እና ይሄ በጣም ትልቅ ነገር ነው። ሌላው ነገር ደግሞ ስንመጣ እዚህ ሰርፕራይዝ ተደርገው ተጠበቅሽ። አንቺ ነሽ ምግብ ነው የሰራሽው፣ ሀቡ ነው ያዘጋጀሽው ምናምን ነገር። ያው እኔ ማታ በቃ እንደዚህ አንዳንድ ነገሮችን ትላንትና አንዱ ወንድሞቼ ምናምን ይሄንን መጅሊሱን ምንጣፉን ረከቦት ትላንት ማታ ነው ያደረግልሽ? ትላንትና ነው በቃ ውላቸውን ያደረጉልኝ። ሁላቸውንም በጣም ከልብ አመሰግናለሁ። ሰዎችን አላቃቸውም። ስለ መጅሊሱ እናውራሽ። ምንድን ነው የተደረገው? በቃ ተደወለልኝና አንዳንድ ነገሮችን ምን ያስፈልግሻል፣ በቃ እንዳየነው ቪዲዮ ላይ የምንችለውን እንዲህ ቦታ አካባቢ ሄደሽ ብትገዢ ሲለኝ ፈራሁ። ማለት ብቻ የሚሄዱ ማለት ነው ሌላ በቃ ፈራሁ። ኪዊን እንሂድ ምናምን ስላት ጓደኞቿ ምን እንሂድ በቃ ምናምን አሉ። እሷ ጋር ያሉት ሄርን አብረን። ከዛ ሳላስቦ ይሄ መጅሊስ አንድ ወንድም ይገዛልኝ። በጣም ምረጭ አለሽ? ምረጭ ነው ያለ። እሺ። ከዛ ያው እሱ ነበር በአካል የለም። እሺ። ብሩን ነው በቃ እንትን ትራንስፈር ያደረገው። ኦ ማይ ጋድ። እና በጣም ደስ ብሎኝ እያለ ልክ ደግሞ በቴክስት ደግሞ ምን ላገዝሽ እና አንዳንድ ነገር በረረሽ ምናምን ያለ ወንድሜ ነበር። እና እሺ ከዛ የት ነሽ? ከዛ እንደዚህ ምንጣፍ ምናምን ነበር እሱ ያቀረበልኝ። እዛ አካባቢ ነኝ ያልኩት ደግሞ አጋጣሚ ሆን ማለት ነው። ከዛ እና በቃ ምረጭ እና ላኪልኝ ውጭ ሀገር ነው ያለሁት አለኝ። ከዛ የገዛ ነው ይሄን ስለነበር ይህን ተመሳሳይ ፈልገን ፎቶ ላክንለት። በቃ ይሁን አካውንት ላኪልኝ አለኝ። ያው ከዛ በጣም እኔ እንጃ የሆነ በጣም ደስ አለኝና ወደ ወንድ ደግሞ ተደውሎ አልጋስ አንድ ወንድማችን አዝበልሽ ነበር እና አለሽበት አካባቢ ነው ያለ ነው ይሄን አልጋ እዚህ ነሽ? አይ እኔ የለሁም ሌላ ቦታ ነኝ፣ ግን የሚቀበሉ አሉ። አይ እኛ እኮ አንቺን አይደለም ዋናው መልእክቱ መድረሱ ነው አሉኝ። እሺ። ከዛ በቃ ግራ ገባ። እየቀለዱ ነው ምናምን ረዱ እየቀለዱ ነው አልጋ በአንድ ቀን ሶስቱ ሲሆን ማለት ነው። ከዛ በቃ አልጠበቅኩትም። ከዛ ስንመጣ ሰዎቹም የለም፣ ስለ ሰው የማውቀው ነገር የለኝም። አልጋው ብቻ ግን እዚህ ውጭ ላይ በሩ ላይ አገኘሁት። እዚህ ጋር ታች ነበረ አንዳንድ ሰዎች እዚህ ሰቅሎት ነበረ ያየሁት የሆነ ነገር። ይሄም ደግሞ ገብቶ እንደዚህ ሲነጠፍ፣ ያም ደግሞ እንዲሁ ደግሞ ተደውሎ ተደውሎ ነው ጀበናው ሲም የተሰጠሽ? አዎ ይሄኛውን በስጦታ እንዲሰጠኝ ተገዝቶም። ከዛ በጣም ከልብ እንጃ ልገልጽላ አልችልም። እና ቃል አሰብኩትም ማታ እንደዚህ ያልኩኝ ሂዊ ነ በቃ እኛ ቤት ዳሪ ምናምን አለች። እሺ ቀው ምናም ነበር ልምጣ ማሁን ስላት አሁን እስኪኛ ጋር እንጨሰናለች እና እሷ ጋር ሄጅ አደርጉኝ ከእነሱ ያሰቡት አላቸው። ከዛ ስተኛ ሆኝ ምሆናችሁ ነው ምናምን ስላቸው ያመሻሉ። ጸጉራችን ታጠብን ምናምን ነው ሳያቸውም ፈታትተውታል። ከዛ አልገባኝም ተኛሁ። ደክሞኛል ስንዞር ነበር እነሱ ግን ወጣሁኝ። እዚህ መጥቼ ልብሴን ቀያይሬ
ሄድኩኝ። ስመለስ ከመንግስት መጥቼ አንድ ላይ ተገናኘን። እኔ አንተን ውጭ ላገኘው ከዛ በኋላ ይሄ ሁሉ ነገር ሆነ ማለት ነው። ይሄ ሁሉ ሆነ። በጣም አሁን እዚህ ጋር እንድናወራ ምን ፈልገው አመት ባልም ስለሆነ የሙስሊም በጣም ልናወራ እዚህ ጋር ምን ፈልገው አመት ባልም ስለሆነ ሙስሊም እህት ወንድሞቻችንም በመላው ዓለም ያላችሁ ሰዎች እየተከታተላችሁን ስለሆነ ከልብ አድርገን እናመሰግናለን። እኔ በጣም የሚገርመኝ ነገር የፈጣሪ ስራ ነው። አሁን ሰዎች ከሁለት ቦታ ነው ልናስብ የምንችለው፣ ከኪሳችን፣ ካሉን ሰዎች፣ ከተማርነው ትምህርት፣ ከእውቀት፣ ከሀገሪቱ የፖለቲካ ሁኔታ የሚያስቡ ሰዎች አሉ። አንዳንድ ደግሞ ከአምላክ ጋር ብቻ የሚያስቡ ሰዎች አሉ። ገባችሁ? አሁን ያላችሁበት ሁኔታ ለምሳሌ የዛሬ ወር ፈኪ ያለችበትን ሁኔታ ብነግራችሁና ዛሬ ያለችበት ሁኔታ ደግሞ ብነግራችሁ አታምኑኝም። አብዛኞቻችሁ እኔ ጋር ስትመጣ ኪስሽ ላይ ስንት ነበር? 2200 ብር ብቻ ነው ያለኝ ነው ያለችው። አዲስ አበባ ከተማ ውስጥ 2200 ብር ስንት ቀን ሊወስዳችሁ ይችላል? Do you have any idea? 2200 ብር የት ሊወስዳችሁ ይችላል? የትም አይወስዳት። Guess what? እኛ ጸሎት አድርገን ቪዲዮን ክሬት አደረግን ለቀቀን። ከዛ በርካታ ሰዎች ከመላው ዓለም ታሪኳን ሰምተው ያለቀሱላት አሉ፣ የጸለዩላት አሉ፣ የደወሉላት አሉ፣ ገንዘብ የላኩላት ቤት ተከራይላት ብለው ለእኔ ገንዘብ። እሷ ሕፃን ናት፣ ዝም ብላ ሌላ ቦታ ልትከራይ ስለምትችል አንተ ሄደ አይተ ተከራይ ብለው ብር የላኩላት ሰዎች አሉ። የሚገርም ነገር ነው። አንዳንዴ ጨለማ ውስጥ ስንወድቅ ያበቃልን ይመስለናል። ገባሽ? አበቃልኝ በቃ ብለን ፋይላችንን እንዘጋዋለን። ግን አላበቃልንም። እሱ የእኛ አእምሮ አስተሳሰብ ውጤት ነው። ፈጣሪ ግን ያሰበልንን አናውቅም። እዚህ ጋ ነው ተስፋ የሚመጣ። ምን ነበር አእምሮች ላይ በዛ ሰዓት የሚሄደው? ለምሳሌ እኛ ግቢ ስልጠናውን እየሰጠው የዛን ቀን አይቸሽ ነበር። በቃ ደክሞሻል፣ ሰው ላይ ተደግፈሽ ነበር ተኝተሽ የምትማሪው፣ እያየሁሽ ነበር። በጣም እየተማርሽ ነው ግን ተደግፈሽ ምናምን ነው ህዊ ላይ ነው ዩኒቨርሲቲ ላይ ተደግፈሽ ህዊ ላይ ነበረው። እሷ ጋር እንደዚህ ደግሞ እንደዚህ ቁጭ እላለሁ ደግሞ መልሼ ዛን ሰዓት ላይ እንደዛ ነው። እንደው በዛ ሰዓት አእምሮች ላይ የሚሄዱ ሀሳቦች ምን ነበሩ? ምክንያቱም ይኸውልሽ አእምሯችን በጣም ያጠቃናል። አሁን እኮ ብር የለሽም፣ ከዚህ በኋላ ምንድን ነው የምትበይው? ብትደፈሪስ? የሆነ ሰው ብታገቢ ይሻላል? በቃ ከጓደኛሽ ጋር ብትጣይስ? ብዙ መጥፎ ነገሮችን አግሉቶ ያሳያል። እና ምን ነበር ታስቢ የነበረው? ደግሞ የምትናገረው ነገር በቃ እኔ አውርቻ በዛ ርዕስ የምታወራ አይነት ስሜት ነበር የተሰማኝ። ተመሳስሎልኝ ነበር። ከዛ በቃ ሁሉ ነገር ቻ ያቺ ቀን ለእኔ የህይወቴ ትልቋ ቀን ናት። እና በቃ ስትናገር እኔ ጋር ያጠነጠነ ነው በጣም ብዙ ነገሩ። እና በጣም ተመስጬ ነበር፣ በጣም ሳዳምጥ ነበር። እና ልክ ነበር ደግሞ ስናገረው እና የዛን ሰዓት ላይ ብቻ ብዙ ነገሩ እኔ ነግሬው የሚናገር ነበር ይመስለኝ። ያ ሰው ሁለት አይነት ሰዎች አሉ። ቅድም እንዳወራሁት አንድ ቦብ ፕሮክተር የሚባል ሰውዬ ቲንኪንግ ኢን ሪቨርስ ይለዋል። ማለት በቃ ይሄ ብር ነው ያለኝ፣ ከዚህ ውጭ ሌላ ምን ላምጣ ብለው ካላቸው ውጤት የሚያስቡ ሰዎች አሉ። ካላቸው ውጤት በቃ እኔ እንደዛ ነበር አስብ የነበረው። በነገራችን ላይ ቅሊንጦ ነው የምኖረው፣ ቤተሰብ የለኝም፣ ገንዘብ የለኝም። በቃ ማስበው በዛች ባላለቀች ኮንዶሚኒየም ውስጥ ልክ ነበረ አስብ የነበረው። ከዛ ግን ለካ ሰው የፈጣሪ ልጅ ነው፣ እንደፈለገው ማሰብ ለካ ይችላል። ቅሊንጦ እየኖረ ቦሌ ብኖር ብሎ ጸሎት ማድረግ ይችላል። ማንም ሰው ሳያውቀው ከተማው ላይ በጣም የምታወቅ ሰው ብሎ አእምሮ ላይ ማሰብ ይችላል። ምንም ብር ሳይኖረው ሚሊየን ብር ቢኖረኝ ብዬ እኔ ግድግዳዬ ላይ ጻፍኩኝ። ከየት ነው ብሩ የሚመጣው? ከሚመጣበት ይመጣል። ማን ነው የሚያመጣው? ፈጣሪ ያመጣዋል። አሁን አለኝ ሚሊየን ብሩ አካውንቴ ላይ፣ ያኔ ግን አልነበረኝም። ያለኝ እንዴት ነው? ስላንኳኳው ነው ፈጣሪ አንኳኳው በቃ ጠየቅኩኝ። እንዴት ካላችሁ ፈጣሪ የሚባለው ኃይል ይሰራል። ከሰራ ለምን አንሞክርም? ዋይ ናት? እንዴት ነው የምንሞክረው ነው ትልቁ ጥያቄ። የምንሞክረው እንዴት ነው? በማመን ነው፣ በውስጣችን በማመን ነው። እምነታችሁ ምን ያህል ነው? ሰዎች ሁላችሁም ቴስት አደርጋለሁ። የምር የምታምኑት ማን ነው? በቤት ክራያችሁ ጉዳይ የምር ከአረብ ሀገር ከኢሮፕ ተሰዳችሁ ኢትዮጵያ ብትመጡ ተስፋችሁ ማን ነው? መንግስት ነው? ድግሪያችሁ ነው? ቤተሰቦቻችሁ ናቸው? ወይስ የሰራችሁት ገንዘብ ነው? የምር እምነታችሁ ማለት ነው? ትዳር ቢኖራችሁ እምነታችሁ ማለት ነው?
ብዙ ሰዎች አቃለው በፈጣሪ ወይም ባላ እናምናለን እንላለን ግን አናምንም ብር ነው የምንጠብቀው ሰው ነው የምንጠብቀው ሲስተም ነው የምንጠብቀው በዚህ ሁኔታ ስኬት አይመጣም ወደኛ ቢመጣም ይሄዳል ምክንያቱም ሰው ይቀያየራል ሰው ይለወጣል ሰው ሙልጭ ልጭ ይላል የማይለወጥ ፈጣሪ ብቻ ነው ስለዚህ ፈጣሪ ለማግኘት ደግሞ እንደ ፈኪያ ያለ የልብ የዋነትና ንጽህና ያስፈልጋል እኔ አንዱ ካንቺ ጋር በተገናኘ በቀረስኳቸው ቪዲዮ በጣም ደስ ያለኝ እውነት ነው የምታወሪው እውነት ነው የምታወሪው ውሸት የለም አንቺ ጋር አንዳንዱ ሰው የውሸት ከበር ያረጋል ገባሽ ቤተሰቡ ሳያፈቅረው ቤተሰብ ያፍቅሮኝ ይላል ውሸት ነው በቃ ካላፈቀረሽ አላፈቀረሽ ነው እውነት ማውራት ነው እቺ ልጅ ነገ ቤተሰቦቿን ታድናለች እቺ ልጅ ነገ ለአባቷ በእርግጠኝነት ትልቅ ስጦታ ወስደዋለች በእርግጠኝነት የአባቷን ቁስል የምታድነው ስሙን የምታስጠራው እሷ ነች ተቀብለው ማለት ነው አትቀበዩም ትልብ ነው እንጂ እንዴት ነው የማልቀበለው ደውለሽ ደውለውልሻል ለባል እናቴ ደውላልኛለች አያቴ ደውላ ነበርና ብዙ ጊዜ አያቴን ቤት ላይ ዳቦ ምናምን ማድረግላት እኔ ነበርኩኝ አንቺሽ ደፊው አዎ እና እንደዚህ ምግቦችንም ሰራ ደውላ ተናንቀት ነበርምባ እሺ ከዛ እንዶ ብቻዬን ምናምን አለችኝ ከዛ ዳቦ ምናምን ጋገርሻ ለምን አባቱ ይያለችኝ እሺ ከዛ አልጋገርኩም ስትለኝ እንጃ እነ ውስጤን ተሰምቷል እንጃ ቢሄር ኑሮ አልኩኝ ከዛ ደግሞ እንዴ ለምን ከሁለት አይነት ተሰምኝ ነበር በጧት ነበር የደወለችልኝ ከዛ እሷ ዳቦ ለሷ አንቺ ነበር መጋገሪው ያው ልጆቿ እዛ ነው እንትሚሉት ያው እኔ የቤቱ ልጅ ስለነበርኩኝ ዳቦ ጋገራለሁ ምን እላለሁ ባለት ዳር ሙኘ ደግሞ ጧት አረፋ ጧት ላይ ማታ ነው ምን ሄደው ከባሌ ጋር ገብተን ከዛ ቤት ሄደን አርፍደን ፍየል ከተረደ በኋላ ነው ወዳ ማታ ቤት ምን ሄደው ነዛ ሰዓት ላይ ማታ ማን ነው የሚጋግረው እኔ ነበርኩ ዳቦ እንደዚህ ሽንኩርቱ ምናምን እና ዛሬ ዳቦ እንደሌለ ተነግሬያለሁ ቤት እነሱ ጋር ዳቦ ይላደው ወይስ ነገርሻቸው እና እንደዛ ነበር አንቺ እንዴት ነሽ አንቺ ደህና ነኝ እና አልኳቸው ያው እንደዚህ እንደሆነ እኔም ስላላወኩኝ ያን ያክል አልገለጽኩም እና ቻ አባቴ ጋር አደውይ አባቴ ጋር ኢድ ሙባረክ የሚለውን ልከለታለሁ ኢድ ሙባረክ ብያለሁ አልመለሰልኝም ኧረ ተይ የምር አልመለሰልኝም ከኢንተርቪው በኋላ ከሁለተኛ ኢንተርቪው በኋላ ደውሎልሻል አልደወለልኝም ያ ምን ነው የሚሰማሽ ግን አሁን እኔ እንጃ የሆነ ጓደኛው ደውሎልኝ ነበር እሺ እንዴት ነሽ ምናምን አለኝ ደህና ነኝ ስለው ካስላንቺ ስለአባትሽም ሳስብ ነበር እና የምር ይሄ ነገር መሆኑ እኔ ስህተት ነው ብዬ አላምንም የምር ወይ አባትሽ ካለበት ነገር ለማውጣት ይሄ መንገዱ ሆኖ የፈጣሪ ሰበብ ሊሆን ይችላልና አባትሽን ያናገርኩት ነው ከቻልኩ ይዤው መጥቼ አገናኝሻለሁ ምናምን አለኝ ዋው ከዛ እየር ነበር መንገር ላይ እንህዊ ምናምን ነበር ትላንትና ነበር ተደወለልኝ እኔ ተሰማኝ እንደ ህፃን ነበር ያደረገኝ እኔ ደስ አለኝ የምር የሆነ ነው መሰለኝ እና እንደሚሆንም እርግጠኛ ነኝ ኢንሻአላህ በጣም ደስ ብሎኝ እና እንደዛ ተብያለሁ ያው እሱ ባያናገረኝም እነሱ ብቻ አመንኳቸው እንደሚያመጡሽ እንደሚያመጡት ወይ እንደሚያገናኙኝ ዝም ብዬ በቃ ውስጤ ተሰምቶኛል ምንም ቂም አላትሽበትም ግን አይደል ዋው ምን አይነት ልብ ነው ያለሽ ሰላም ወዱ አባታሽን በጣም ነው ወዱ አብረሹ ጊዜ አላሳለሽ እንዴት ነው ተጆው እንግዲህ አይጣል ነው አለ ዘፈኝ አይጣል በቃ ዝም ብዬ በቃ እንዴት እንደምወደው ዝም ብዬ ወደዋለሁ እንዴት ይልንገር ምንም አርጎልኝ አይቼው ውዬ አብረ ተጫውቼ ያኖር ያድግ አይደለም በቃ ዝም ብሎ የምትወደው የለም ፈጣሪን ዝም ብለ በቃ በሚያረግልህ ነገር ዝም ብለ ተወደዋል አይደል ይከ ፈጣሪ በታች ዝም ብዬ የምወደው ተወደዋለሁ ያው ደሞ ወደፊት ደሞ ዋሪ ፈጀሽን ይዞ ኬክ ቢጋብዝሽ መስጊድ ቢወስድሽ ገባሽ የሰርግሽ ቀን ቢገኝ ሲድሩሽ ምናምን ኖ የኔ ልጅ ናት ብሎ ቢቆምልሽ ስጦታ ቢያመጣልሽ ገባሽ ደውሎ እኔ ያለውልሽ እሺ እኔ ያለው በዛሽ ቆርቆሮ ቤት አትኖሪም እንደዛ ቤት አትኖሪም እሺ እኔ ያለውልሽ ቢልሽ ደሞ አስቢ ፍቅሩ እንዴት ሊሆን እንደሚችል በጣም ያው አባቴ ሳገባ ሰርግ መጣቀም ሶስቱም ሰርግ አልመጣም የለም የሁለት የመጀመሪያው ላይ ምን አከባቢው ላይ ደርሶ ነበር ሰርጉ አልመጣም
ቤቴንም መጥቶም አይቶኝም አይቶትም አያውቅም። ምን አይነት ህይወት እንደምኖር አያውቅም። ቤት ላይ ትዳር ላይ እንደዚህ የሱ እህቶች ምናምን ጥሪ የሆነ ነገር ደግሽ ሲጠራቸው ፕሮግራም ሲኖር ይመጣሉ። ወላ ሚስቱ ትመጣለች። እሱ አትመጣም። እሱ አይመጣም። ምናልባት እኮ ግን በጣም የሚወድሽ ቢሆንስ? ግን ምናልባት እንዴት ብሎ አሮን ነው ግን ሊወድሽ ይችላል። ዛትስ እኔ ፊልም ማድረገው ያንን ነው። ምናልባት ይወደኝ ይሆናል። ሜቢ አልገባትም ብሎም ሊሆን ይችላል። ምን አለ መሰለሽ፣ ባለፈው ቪዲዮም አውርቻለሁ፣ ሰዎች የሆነ ነገር ሲያደርጉ ምክንያት አላቸው። እዚህ ዓለም ላይ ማንም ሰው አጥፍቻለሁ ብሎ አያውቅም። ብዙ ነፍስ የገደለውም ሰው ምክንያት አለኝ ነው የሚለው። ፍርድ ቤት ሲቀርብ ኧረ ምሕረት ይደረግልኝ እንደዚህ ሆኜ ነው ብሎ የሆነ ምክንያት አለው። አሸባሪም ቢሆን የሆነ ምክንያት አለው። ሁሉም ሰው ማለት ነው ሪዝን አለው። ገባሽ? አባትሽም ልክ እንደዛ ሪዝን አለው። ግን ወደፊት አንቺ ስትበስይ ስታድጊ፣ አንድ በጣም የማደንቀው ዴቪድ ጎጊንስ የሚባል ሰው እያለ በጣም ነው የማደንቀው፣ እና ከኔ ጋር ሪሌት ያደርጋል። እና በልጅነቱ እኔ አባቴ አቢዙ አላደረገኝም፣ እናቴ ነች ሳማ አቢዙ ያደረገችኝ። እና በልጅነቱ አባትየው በጣም ነው አቢዙ ያደረገው፣ በጣም ነው የቀጠቀጠው፣ የመታው፣ እናቱን የደበደበው፣ በቃ በጣም ነው ያሰቃያቸው። እና ይሄ ልጅ ሳፈር አድርጎ ካደገ በኋላ እንደምንም ተጣጥሮ የአሜሪካን ኔቪ ሲል ሆኖ ሰውነቱን ቀይሮ አስተካክሎ ብር አግኝቶ ከተለወጠ በኋላ ወደ አባቱ መጣ። ተለውጦ እኮ ነው ኢንተርቪውን እያየው እኔ ምን ሊያደርገው ነው ብዬ ነው። ሰውየው አለማችን ላይ ታፈስት ማን ነው የሚባለው? እንደሱ ጠንካራ ሰው የለም የተባለት ነው አለም ላይ ወይም ሁማን 2.0 ነው የሚባለው። ይሄ ሰውዬ አባቱ ጋር መጥቶ ምን ሊያደርገው ነው በቃ ብዬ ማለት በልጅነት እናቱን እየደበደባት እያለ መጥቶ ዴቪድ ጎጊንስ እንደዚህ ሲይዘው ጥሎ ደብድቦታል፣ መጥቶታል። በጣም ነው የተሰቃየ። ማድረግ ያለበት ገደለው በቃ ሲል መጣውና አባቴን አየሁት አለ። የአባቴን አይን አየውና ሴጣኑ ገባ። ትክክለኛ የአምላክ ሰው ከሆንክ ማንም ሰው እንዲጎዳና እንዲጨነቅ አትፈልግም፣ ይቅር ትለዋል አለ። አሁን ለምሳሌ በዓል እያከበርን ነው፣ የአረፋን በዓል በእርግጠኝነት እዚህ ውስጥ ይቅርታ አለ፣ እዚህ ውስጥ የሆነ መልካም ነገር አለ። ሁሉም ክርስቲያኖችን በዓል እናከብራለን። ዛሬ እሁድ ነው። ባለፈው ኢየሱስ ክርስቶስ ያደረገበትን ቀን አክብረናል። ግን ይቅርታ የሚባል ነገር ነው። ፍቅርና ይቅርታ አንድ ናቸው። ገባሽ? አንቺ ሳታቂ ቀደም ሄደ እንዳለችው ይቅር ብለሻል። ለዛ ነው ነገሮች ለአንቺ ሀፕን የሚያደርጉት። በቀላሉ ይህን ቤት ያገኘሽው፣ ይህን አበባ ያገኘሽው፣ ይህን ቡና፣ እነዚህን ሰዎች ያገኘሽው በቀላሉ ለምንድን ነው? ልብሽ ይቅር ብሏል። ልብሽ ግን ቂም ይዞ ቢሆን ኖሮ እነዚህ ነገሮችን አታገኛቸው። ለምን? ቂም የያዘ ሰው የፈጣሪን እርዳታ ያጣል። ለዛ ነው የበደሏቸው ሰዎች ይቅርበሉ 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 የሚባለው። ለምን? ይቅር ስንል ብቻ ነው ፈጣሪ በእኛ ልብ ውስጥ አድሮ ስራ የሚሰራው። አረፋ በጣም ምትወጂው በዓል ነው? እወደዋለሁ። ዛሬ ደግሞ በደንብ ወድጀዋለሁ። ዛሬ ደግሞ በጣም ወደሸዋል። በጣም ወድጀዋለሁ። ያ መወደድም አለበት፣ በጣም መወደድም አለበት። እነዚህስ ወዳጆችሽ ምንድን ናቸው? ጎረቤቶች ናቸው? እነዚህ ህዊ ጓደኞች ናቸው። አብረዋት ነው የሚኖሩት፣ አንድ ቤት ነው የሚኖሩት እና በአንድ ስብስብ ያሉ ናቸው። በጣም ደስ የሚሉ ናቸው። ለእኔ ብቻ እዚህ ጓደኞችም እህትም ሆነውኛል። እንደምታዩት ደግሞ እንዴት ይህን ነገር አዘጋጅተዋል። እስቲ እናንተስ ደግሞ ስለ እሷ የምትሉትም ነገር መቼ ነበር የተዋወቃችሁ? እንጃ፣ እግዚአብሔር ነው የሰጠን ምርጥ እህት ነች እና ያገኘኋት ደግሞ ዳውድ ድሪምስ ላይ የመንሱር ካልተሳሳትኩት መንሱር የመጣ ቀን ይዘድን የመጣ ቀን የመጀመሪያ ጊዜ ያገኘኋት እና ያገኘኋት አንቺን እኮ አቅ ነበረ ቲክቶክ ላይ እና ፈልግሻለሁ ላወራሽ አለችኝ። እሺ ብዬ በጣም ሌላ ልጆችም እንደዚህ ያወሩኝ ስለሆነ ስልኬን ያዥ ስል አይ ስልኬን ያዥ እያሉ የሚደውልልኝ ሰው የለም እንጂ አንደሱ አይደለም አንቺ ብቻ ዝም ብለሽ ደዊ ስላት፣ እንደውም ምን አለችኝ ያማታል መሰለኝ ትንሽ እያመማት ነበረና እንደውም በሽተኛ ልጅ ብዬ
አስተውሻልስ እንደሱ አይባለም እንደሁን በተቃራኒ ጤነኛ ልጅ ነኝ ብለሽ አስተውሽን ካረሰውሽም እንኳን አልኳት ከዛ በቃ ነጊ ጧት ተገናኝተን ማውራት አለብን አለች ከዛ በፊት ግን ነይ ጧት ስራ ነበረኝና ከሰዓት ተገናኘን ቁጭ ብዬ ሳወራት ነገረች ያለውን ነገር በቃ ሄ ፍሪ ሆነ ከዚህ በፊት እንደምታቀኝ አይነት ጓደኛ አድርጋ ስታወራ በጣም ደስ ያለች ከዛ አውርቻት ተመልሽ ለረዱ ቤት አወራኋት አረውልሽ ልጅ እንደዚህ እንደዚህ ምትገርም አይነት ልጅ ነች ምናምን ያን ቀን ነው ከረዱ ጋር አንተ ጋር የመጣ ነው ረዱ ታቀሃለች ታያለች ግን ያንተ ግቤ መጣይ ለመጀመሪያ ቀን ከፋፋኪያ እኔ ረዱ ብለን ነው የመጣ ነው አሃ ስንመጣ ግን እሷን ሳያት አምሮይ ላይ መጣችኝ እንዴ እሷ እኮ ይሄን ታሪክ ሼር ብታረግ እርግጠኛ ነኝ ሰው ብዙ ሰው ይማርበታል ብዙ ሰው ገና ልጅ ነች እድሜ ያስደምሞኛል በዚህ ላይ ደግሞ ሳቋ በቃ ሆነ ግልጽ ሆነች ነፃ ይሆን ነፃነት ይስማሃል በቃ እሷ ጋር ሆነ ነፃ ሆነች ልጅ ነችና አይዱን አወራኋት እግዚአብሔር ስታት ሄዱም ሰማቻት እንደው እግዚአብሔር መስገን ይሁን ለዚህ ደርሳለች ይሄ ሁላ የፈጣሪ ስራ ነው እኛ ምክንያት ሆን እንጂ እኔም ባላግዛት እኔም ባላመጣት እግዚአብሔር በሆነ ሰው ወዳንተ መምጣት አይቀርም ስለዚህ እግዚአብሔር እኔን እንደ እቃ ተጠቅሞኛል እና እድለኛ ነኝ እኔ እግዚአብሔር መስገን እሷ እዚህ ጋር ቦታ ደርሳ ሳያት ታመስገን እንኳን ማወቅኳት ብየዋለሁ ቤት ውስጥ ነው በጣም ብዙ ነገር አስተምራናለች ምን በቃ በጣም ይሆን እንዴት ነው ደስ ትላለች ይሆነ ሰው ይሆነ እኛ ስልካችን ላይ እንትስንል ስልካችን መታተናጥቅና አውሩ ምናምን ትላለች ምግብ ሲበላ መጎራራስ ነው ምናምን በጣም ነው ደስ የምትለው እና የቤተሰብንም ይሄ ቤተሰብ ላይ ጥላቻ እንዳናመጣ ስታወራ በቃ ነው ሁሉ ይተገርመኛለች ስትደውላለች እዚ የዘጉባት ምናምን መልሰህ እንትን እኮ አላየ ምናምን ይሆነ እንዴት ነው አምሮዋን በጣም ነው በፖዚቲቭ ነገር የምትሸውደው እና በጣም ነፃ ነች ስታወራም ቤተሰቦቿን በጣም ነው የምትወደው የቤተሰብ ፍቅር እሷ ጋር ነው ያየሰው እንደዚህ በዚህ ልክ ሳይወዳል ነው የምትለው ስለናት ካነሳች ሙሉ ቀን ርብሽ ትላለች ስለ አባቷም ስታነሳ እንደዛ ነው ቀን ርብሽ ትላለች በጣም ነው የምትወዳቸው በዚህ ባል እንደውም ካልሄድኩት ሁላ ብላለች አራት ያሰበችው ነው በፕሌን ዛሬ እነሱ ላይ ጉብ ብላ ሰርፕራይዝ ለማድረግ ነበር ሐሳቧ እሺ ግን አንዳንድ ነገር ስላልተሳካኛም ይሄው ለዚህ ደስ እንድላት እንዳይከፋት ቤተሰብነት እንዲሰማት ከጎና ሆነን ና በጣም ደስ ትላለች በጣም ሲበዛ ዋው አሰግራለሁ ዋው ቃይ ነክሷል የተግባራዊ ለውጥ ስልጣናችን ላይ ይሳተፉ የህይወቶን ግልጽ አላማ ያግኙ ጥልቅ ቁስሎትን ይፈውሱ ሰኔ 17 2016 ዓ.ም ምረት በሚጀምረው ስልጣናችን ላይ ይሳተፉ በ0977 2920 አሁኑን ደውለው ይመስገቡ እሺ እኔ ከሳይው በጣም የተማርኩት ያው እኔ ፈርስት ዴይ ስትመጣ ቤት አንተ ጋር ካገኘናት በኋላ ቤት መጣ ነበርኛ ጋርና እኔ ትንሽ ትረስት አልነበረኝም ቱ ቢ ሆነስት ምክንያቱም እኛ ቤት በጣም ብዙ ጣቶች ይመጣሉ ከብዙ ሀገር ከብዙ አካባቢ ሰዎች ይመጣሉ ብዙ ፌል አድርጎ ይሄዳል ያመናቸው ነገር ውሸት ሆኖ እናገኘዋለን ብዙ ጊዜና ከዛ 19 አመቷ ነው እናም ብላ ሂቢም ነግራኛለች እንደገና በአካልም ሳገኛት ትንሽ ኢንፎርሜሽን አግኝቻለሁ ለኤዱም ስታወራት አጠገባቸው ነበርኩና እየሰማው ነው ግን ያው ካዮነ መታልፎ ፓዝ አለ አይደል መጀመሪያ ብዙ ታሪኮች እናምን መተው ውሸት ሆኖ ስላለፉ ብዬ ቆይቺ ልጅ ማን ያዘዋል ጋር ቀርባ ከፋሚሊ ኮምፕሌን ካልቀረበ እውነት ነው ማለት ነው ይያልኩኝ ነበር ግን ሳያት ደስ ብሎኛል ስቲል ግን ኖ ትረስት ጋባ ቆይ እስቲ ነገር ምክንያቱም ከፋሚሊ ኮምፕሌን ከመጣ ውሸት ነው ከዛ ፋይናሊ ተቀረጸ መቀረጹን ማላቀም አፍተር 10 ዴይስ በኋላ ተገናኘን እና ተምናም ታወራለች በጣም ነው ሰርፕራይዝ የሆንኩት ማለት እንደ አይነት ቪዲዮ ተቀርጸ ፋሚሊ ማውራት ትንሽ ኮንፊደንሻል አያደርግም ማለት ፋሚሊ ያወራሽና እናቴ ናት ምናም ምናም ብላ እኔንም እንዳናግራት አደረገችኝ ከናቷ ጋር በጣም ነው ሰርፕራይዝ የሆንኩት በደንብ ማለት ትረስት ቢልድ ሆነ ማለት እኔ ጋር ይቀየረችው ምድረው ሰው ጋር የነበረኝን እምነት ቀይረዋለች እንዳልኳችሁ በሌሎች ሰዎች የሸረሸርነው እምነት ነበር ምክንያቱም ብዙ ሰዎች ፎልስ የሆነ ኢንፎርሜሽን ፎልስ የሆነ ስቶሪ እየነገሩ በዛ ላይ እኛ ውስጥ ልባችንስ ቦታ ለማግኘት የሚፈልጉ ሰዎች ነበሩ እሷ ስትመጣ ግን አወራች ኦኬ እኛ ጋር ጥሩ ነገር እኔ ጋር ጥሩ ነገር አልነበረም እንደ መስማት ብቻ ነበር የሰማሁት ፋይናሊ ግን ይሄ ቪዲዮ ሲለቀቅ ጉድና ያለው ብዬ ነበር ወን አይ ሲ ፋሚሊዋን ሪአክሽን እሷን ከቤተሰቧ ጋር ያለው ሪአክሽን በጣም ብዙ ነገር እኔ ጋር ቀይሯል ልቤ ጋር በጣም ብዙ ነገር ቀይሯልና ሌላው ደግሞ እኛ ጋር አሴ ቲም ነው የምንኖረው ሶሻል ሚዲያ ላይም እየሰራን ሌላ ብዙ ስራዎችን እየሰራን ነው የምንኖረውና አዳዲስ ሰዎች ሲመጡ ከኛ ጋር ሪሌት ማድረግ ይከብዳቸዋል ቱ ቢ ሆነስት ይመጣሉ
በቃ 3 ቀን 4 ቀን እኛ ጋር ቆይን። ይሄ ቲም ብለው ይሄዳሉ። መታ ቲም ኦነር ነው የሆነችው። በቃ ማለት ኤቭሪቲንግ አውቃለች፣ ተግባብታለች፣ ማጋር ምን እንዳለ ታውቃለች፣ አስቴ በጣም ተጫዋች እንደሆነ አውቃለች፣ ማን እንቅልፍ እንደሚወድ አውቃለች። በሶስት በአራት ቀን ውስጥ ማን እንቅልፍ እንደሚወድ፣ ማን ሃርድ ወርከር እንደሆነ፣ ማን ተቆጪ እንደሆነ ኤቭሪቲንግ በቃ በሶስት በአራት ቀን ውስጥ በልታዋለች። በቃ ኦነር ናት እሷ። እንትና ናት ተንኩት፣ እንትና አይወድም፣ እንትና አታድርጉ ምናምን ሂቢ ናት ቀስቅሷት ተኝታለች። ኤቭሪቲንግ ጋይድ ታደርጋለች። እና በጣም ነው ሰርፕራይዝ የሆንኩት። ፒውር ሀርት በጣም ትክክለኛ ሂውማኒቲ ያለበት ነገር ነው። እና ያው ብዙ ጊዜ አይገኝም፣ ያው ፒውር ሀርት ሂውማኒቲ የሚሰማው ሰው አይገኝም። እና ለእኛም እንደ ሚራክል ነው ላይፋችን ላይ መጣችው። ኦልሞስት አንድ ወር አካባቢ ነው እኛም ካወቅናት፣ ግን ረጅም አመት ሪሌት ያደረገ ፋሚሊ ነው የሆነው። አም ሶ ሀፒ ስላወቅኳት በህይወቴ። ሌላስ? አሁን ሌሎችም ያወራሉ እና ታሪኳ ውሸት ነው ምናምን ምናምን የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ ለመርዳት ይመጡና ታሪኳ እውነት ከሆነ ነው የምንረዳው ብለው የሚጠይቁ ሰዎች አሉ። አንዳንድ ሰዎች ደግሞ ነማረው ዋድ ብለው እኔ አሁን ለምሳሌ በዋናነት የማምነው ውስጤን ነው። በጣም ጥቂት የሸወሩኝ ሰዎች አሉ ሶሻል ሚዲያ ላይ እንደዚህ መጥተው ኢንተርቪው አድርጌያቸው ካደረግኳቸው በኋላ ስ ላይ እንድ ያደረጉ አንድ ሰው ፕሮባብሊ ሁለት ሰው አለ። ግን ብዙ ጊዜ ኢት ወርክስ ከውስጥሽ ካደመጥሽ መንፈስሽ ይነግርሻል። እና የእሷን ቪዲዮ መቅረጽ በጣም ነበር የከበደ። መጀመሪያ ስቀርጽ አልመጣ ብሎን፣ ሁለተኛ ስንቀርጽ፣ ሶስተኛ ስቀርጽ አስወጣቸውና ብቻውን አወራሁት። ብቻውን ልክ በቃ ማለት ኮቺንጉን አቆምኩኝና ቴራፒ ጀመረ። እና አራቴም ሶስቴም ስንቀርጻት የምታወራው ነገር አንድ አይነት ነገር እንደው ተሳስታም ካወራች ብዬ ማለት ነው። የምታወራው ነገር አንድ አይነት ነገር ነው የምታወራው ደጋግመን ስንቀርጽ ማለት ነው። ከዛ በላይም ደግሞ በጣም አስተዋይ ልጅ ናት። የሚላክላትን ገንዘብ ምንም ነው የማታደርገው፣ ነው የምትይዘው። ሰዎች ሪስፔክት ታደርጋለች። ከእኛ ጋርም ባላት ኮሚኒኬሽን በጣም ደስ የሚል ነገር ነው ያየነው። እና ሌላ ምን ኦብዘርቭ አረግሽባት? ሌላ አዲሽናል ነገር አሁን እንዳልኩክ ነው። እኛን ምንም ቢሆን አንተ ማነዛ ላይ የሚያቀኘው እዚጋ በለበስኩት ልብስ፣ እዚጋ ደግሞ ካለኝ ቃላት መርጬ የማወራውን ቆንጆ ብዬ የማወራውን ቃል ምናምን ነው የምታውቀው። ግን ማይማም ግን እኔ ሽንቴን ስሸና ነው የምታውቀኝ። እና ስለ እኔ ትሩሊ መመስከር የምችለው እናቴ ናት ያሳደገች ማለት ነው። እና በቃ አይም ሶ ሰርፕራይዝ እናቷ ስለ እሷ መመስከሯ በጣም ገርሞኛል። ማለት እኔ በጣም ፈርቼ ነበርና ለጠይቃት ራሱ በጣም ተሻሽቼ ነው የጠይኳት። እና እኔ በጣም ፈራለሁ የሰዎችን እንትን ላለመንካት ማለት ነው። እና ሀውቺ ትንሽ ልጅ ናት እና በእኔ ወርድ ምክንያት ፌል እንዳታረግ ብዬ ፈርቼ፣ እናትሽ ግን ምን አለች ስላት፣ ስለተናገርሽ አይደለም ቅር ያለኝ ማለት ሚዲያ ላይ መውጣቱ ነው እንጂ ቅር ያለኝ እውነትነቱን አውቃለሁ። በጣም ነው ደስ ያለኝ ያ ወርድ ማለት በቃ እውነት ነው በቃ ያወራችሁ ልጅ ታገባችሁ። በቃ ያ ደግሞ በጣም ነው አንተን ሳቲስፋይ ያደርጋል። ገባች ልጅ እውነት ይዛ ነው ለካ እንዲህ የምትታገለው። ማን ያዟል ጋርም ትቅረብ አትቅረብ እውነት አላት። እና ሌላ ደግሞ የተማርኩት ሰምታይምስ እቺ ልጅ እንደ ልጅ ትሆናለች እንዴ ይላሉ። በጣም ጨዋታ ስለምትወድ ማለት ነው። ሰምታይምስ ግን ሰዎች ያላዩትን ዳይሜንሽን አይታ በቃ ፖዚቲቭ ሪአክሽን ታሳየናለች በማስተዋል ስፔሻሊ አሁን ባልከው በገንዘብ ጉዳይ ላይ ማለት ነው። ፋይናንሻሊ ፈርዘር ነው የምታስበው። ገባ አሁን ላይ ሰዎች የሰጧትን ብር በእሷ እድሜ ያለ ሰው ሊያደርገው የሚችል ነገር ብታደርግ ከ15 ቀን በላይ አትጠቀመውም። ግን እያየች ያለችው ፋይናል ዴስቲኔሽኗ ነው። ይሄን ገንዘብ ፈጣሪ ነው ገንዘብ የሰጣት ሰዎችን ተጠቅሞ፣ ግን ለሆነ ፐርፐዝ ገባ የሆነ ፐርፐዝ አለው። እና ሲሪየስሊ ነው የምትጠቀመው። በጣም ደስ ብሎኛል ፋይናንሻሊ ገባ። አሁን እሱ 19 ዓመቷ ነው፣ 23 ዓመቴ ነው። በ19 ዓመቴ አሁን እሱ ያላትን ገንዘብ ባገኝ ኑሮ ምን ነበር የማደርገው ነው። ከኤድና ሞል እና ከሴንቸሪ ያልፋል ወይ ነው እና እሱን ነው ኮምፔር ሳደርግ የነበረው። እና በጣም ደስ ብሎኛል እንደዚህ አይነት ዋይዝነት። በቃ የሆነ ዳይሜንሽን ላይ ደግሞ እድሜው ይስብሃል፣ ልትጮህ ትፈልጋለህ። ግን የሆነ ዳይሜንሽኑን ስታየው ግን ኦኬ፣ ነገ ላይ ገንዘብ ላይ መጣ ይችላል፣ ሶርሱ ሊቆም ይችላል። ሰዎች አሁን ላይ ያዩት ሰዎች ነገ ሌላ ሰው ሲያዩ በቃ ይሄ ነገር ከት ሊሆን ይችላል። ግን አሁን ላይ የመጣውን ነገር ሲሪየስሊ ስማርት ዌይ መጠቀሟ በጣም ደስ ብሎኛል። ያው ዋይዝ ናት በጣም በቃ። እና አይ ላይክ ሀር በጣም። እንኳን ቲማችንን ተቀላቀለች፣ በጣም ደስ ብሎኛል። በጣም የሚገርም እንደናንተ ያሉ ሰዎችንም እንግዲህ ስላገኘሽ በጣም ደስ ይላል። በጣም ደስ ብሎኛል በጣም ነው የማምነው። ችግሩ ግን አብሶሉሽዋል ወይስ ታስቢያለሽ? እኔ አሁን በልጅነቴ ብዙ መከራ ስላየው አእምሮዬ በቃ በጣም በሳል ነው፣ ለማካበድ አይደለም። ችግር ስለጠበሰኝ ይሄንኛው እንደ ሰውነቴ አይደለም። ይሄ በጣም በቃ ነገሮችን በብዙ ዳይሜንሽን ነው የማየው። በቃ ሲምፕሊ ለምሳሌ ዛሬ ጠዋት የሆነ ቦታ ላይ ከእሷ ጋር እንግዲህ የአበባ ቢዝነስ ልንጀምር ነው እና ሰውየው ጋር ግን ቁጭ ብዬ እያወራሁት በአስር ደቂቃ ኤቭሪቲንግ ወሰድኩበት። በቃ ቢዝነሱ ምን እንደሆነ፣ ልጁ የት እንደሰራ፣ ከማ ጋር እንደሰራ፣ በስንት ብር አበባውን እንደሚያመጣ ምናምን በቃ ኤቭሪቲንግ ነገረኝ።
ከፈለግን አብረን መስራት እንደምንችል ምና በቃ how how ገብዘሻል ማውራሽ ነገር ችግሩ በራሱ አምሮ ያበስላል። ምክንያቱም ብዙ ጊዜ ታስበልሻ ያመት ባር ጊዜ ሰዎች ሲንጫጩና መኝታ ክፍል ገብተሽ ታስበልሽ ጸሎት ታደርጊያለሽ የት ነው መሄዶት ያለሽ ትጨነቂያለሽ አምሮሽ በ8 አመትሽ እንደ 40 አመት ላይ ያስብ ይችላል እና እሱ ነገር አብስሎኛል ብለሽ ታስበልሽ እኔ አንድ ነገር ላረግ ታስብ ደም ማለት የሆነ ነገር ማረግ ፈልግና ቀጥታ ማረግ አልችልም የሆነ በቃ የሆነ ነገር መጥቶ ካምሮ ይገ ይሆናል ብዙ ነገር ደም ካሳለፈሽ ካቸው ጋር ይያዝብኛል እና ያንን ደግሞ ምደግሞ ይመስለኛል ቸኩዬ ሳደርግ ማለት ነው። እና ብዙ ነገር እኔ ብዙ ነገር ማድረግ ልፈልግ ይችላል ግን አይቆስኪ የሆነ ሰዓት አለ። አንተ ይሄን አይደለም በያሁን ላይ አመኘበታለሁ። እና ለአንድ ነገር ለማድረግ ስል አንዴ ወደፊቱን አስባለሁ ግራ ይገባኛል ግን ወደ ኋላው ደግሞ በጣም እንዲጎልቶ ይታየኝና ተተዋዋለሁ። እና ብዙ ጊዜ ብቻ ስላሳለፍኩኝ አሁን ወደፊት የሚመጣውን ነገር በደብ ተዘጋጅቼ ተጠብቀዋለሁ። እና ያን ስላሳለፍኩኝ እኔ ለወደፊት ህይወት ትክክል ነውም ጥሩም ነው እንዳስተውልበትም ድገነዘብበትም ያደርገኛል። ዋው ሷሁ ምንድነው ያሰብሽ ያለሽው መጀመሪያ አራ ብሉ ይባላል እኮ እናንተ ሰዎች ምንድነው? አይ እንደውም ላንተ የሆነ ስጦታ አለ መጀመሪያ ልስጥ። ለኔ ስጦታ አለሽ? አረ ተይ ለኔ ስጦታ አለሽ? አለኝ። እስቲ ዋው ቤት ቢዝነስ ስትሄዱ ስለሰው ቴንክ ሶ ማች ሊሳ። ደግሞ ሲበርድ ሲበርደኝ ለሚስቴስ ለኔ ብቻ ነው እንዴ? ወይኔ በጣም ነው በእውነት ማመሰግንሽ። በጣም ነው ማመሰግንሽ። ኦኬ ማስጣል ጀምረሻል? ኦኬ ይሄ ለሚፈልጉና ለመግዛት ለሚፈልጉ ሰዎች እንግዲህ በፈኪያ ስልክ ነው የሚደውሉት። ስቬሪ ቢዩቲፉል በጣም ደስ ይላል። ኳሊቲ ነው አይደል? ከጎጃም ነው የመጣው ማለት ነው። ይሄንኛው ስንት ብር ነው? ይሄ በፈለከው ሳይዝ ነው ያለ። በጣም ትልቅም አለ። ትንሽም አለ። እሱ እኔ ደሞ ኩታን ተላጋቢ ነው። ሀገሬን በጣም ነው የምወደው። አረንጓዴ ቢጫ ቀይ ያን አይቻለሁ እንደምትወዳት ሀገር። እንዴት አየሽ? በደንብ በቃ በጣም ነው የምትወዳት። ቁጣሪ ቢባል መቆጣራቸው ሰዎች አሉኝ አይደል? ከዛ ማል አንደኛም አደርገው አንተ ነው። እግዚአብሔር ይስጥልኝ። ታይ ብዙ ሀገራችሁንም ይወዱ ሰዎች አሉ። በነገራችን ላይ እኛ ኢትዮጵያ ሙስሊሞችም ክርስቲያኖችም አንድ ማወቅ ያለብን ትልቅ ነገር የምር ነው ማለት ለሀገራችን ፍቅር አለን። የጎደለን ዕውቀትና ዕውቀት ብቻ ነው። ደግነትም አልጎደለንም። ያጣነው ጥበብ ነው። ገባሽ? አስበሽዋል? እንዴት አንቺን አሁን አዳኑሽ እነዚህ ሰዎች ከእግዚአብሔር ቀጥሎ ማለት ነው። እኛ ደግሞ እንደ ቲማይዘዋል አላማችን ኢትዮጵያን ማዳን ነው። እንዴት ከተባለ ዕውቀት በመስጠት ማዳን ነው የምንፈልገው። የቢዝነስ ዕውቀት ሊሆን ይችላል። ፈጣሪን የማወቅ ዕውቀት ሊሆን ይችላል። የትዳር ዕውቀት ሊሆን ይችላል። የልጅ አስተዳደግ ዕውቀት ሊሆን ይችላል። ያን በመስጠት ኢትዮጵያን ማዳን ነው። እንግዲህ በጣም ወዶ ነገር ቅዳሴ ነው። ይሄን ማስቀደስበትን ነገር ስለሰጠሽን ከልብ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። Thank you so much. ይሄንን ነገር ማዘዝ የምትፈልጉ ሰዎች ካላችሁ በፈኪያ ስልክ ቁጥር እዚህ ጋር አስቀምጠናል። ደውላችሁ ማዘዝ ትችላላችሁ። አሁን አብዮቻችሁ ምክር እየሰጣችሁን ነበረ። አሁን ስራ መስራት አለባት ወጣት ናት ብላችኋል። ይሄው ስራ ጀምራለች። ሜካፕም እየተማረች ነው። ነጠላም አለ፣ ኩታም ጋቢም አለ። እንግዲህ የጂጂ ሙዚቃ ላይ ሰማችሁ ሸማ ነጠላውን ለብሰው አይ በርዳቸው አይ ሞቃቸው ሀገሩ ወይና አደጋ ነው። ይሄ ነው እንግዲህ ሸማው። ደውላችሁ ኩታውን ማዘዝ ትችላላችሁ እዚህ ጋር በምናስቀምጠው ስልክ። መልካም ባለውላችሁ ይሁን። ሶ አሁን ደግሞ እስቲ ወደ ኬክ ቆረሳ ነው የምንሄደው። ደስ ብሏታል። ከዛ ሁሉ ጭንቀት አልፋ ደግሞ አሁን የደረሰችበት ቦታ በጣም ደስ ስለሚያሰኝ ኬክ ትቆርስ እንላለች ማለት ነው። የስ ቁረሽው። ሃፒ በርስዴይ ባል። ይሄን ይሰጠኝ አንድ ያገራችን ልጅ ነው ስጦታ ይገዛልኝ።
በእውነት እና በዚህ አጋጣሚ ከልብ አመሰግናለሁ። እንደምታይኝ እንዲያምሮብኝ እርግጠኛ ነኝ። እናንተ ሀገር ያሉ ሙስሊሞች እንደዚህ ነው የሚለብሱት? ያው ይለብሳሉ። አዎ እኛ ጋር እንለብሳለን። እና በቃ ፏ ብለሽ ልይሽ ነው ብሎ ያው ፏ አርጋታለና አመሰግናለሁ በጣም። እና ግን አልበላችሁም ኮማነት ብለ እኔ በጣም ነው የበላሁት። እና ብሉ የደረመሱት እኮ ነው። በጣም ደስ ብሎኛል። እኔም ብላችሁ መጣችሁ ስለበላችሁ። እኔ ራሱ ከዚህ በኋላ አረፋን ምረሳው አይመስለኝም። በመጣ ቁጥር ሁሌ በእውነት አስታውሳለሁ። ደስ ነው ያለኝ። ሴሚናር በዚህ የተነሳ ካንስል አድርገናል። አንቺ ጋር ለመምጣት ብለን የዛሬው ሴሚናርን ካንስል አድርገን ነው የመጣነው። ሁለት ጠዋት ጠዋት ከአራት ሰዓት እስከ ስድስት ሰዓት ስልጠና አለን። እሱን ስተን ነው አንቺ ጋር የመጣነው እና በዚህ አጋጣሚ እንግዲህ ተመልካቾቻችንን ተሳታፊዎቻችንን ይቅርታ ለማለት እንወዳለን። ቀጣይ ሳምንት ግን አለ፣ በዛ መገናኘት እንችላለን። በጣም አመሰግናለሁ ስለመጣችሁ። የከተማ ሰው ትንሽ ነው የሚበላ የሚባለው እውነት ነው ብለሽ ነው የምር አትበሉም? በጣም ትንሽ ትንሽ ነው የምትበሉት። ካሜራው ባይኖር ነው ታያቸው ነበር። ክቡራትና ክቡራን እንግዲህ የአረፋን በዓል በፈኪያ ቤት ይህን በመሰለ ደስ ባለ በረከት ደስ ባለ ሰላም ምስጋና ምግቡ በጣም ነው የሚጣፍጠው። የሰሩት እጆች ይባረኩ ብለናል። አትባረኩ እናንተማ ዘብለል አድርጋችሁ ነው የበላችሁ የነበረው። እኔ ደስ ብሎኛል። ስለ እውነት ነው የማወራሽ ነገር። ይህን የፈጣሪን ታምር በአንቺ በኩል እንዳይ ስላደረገኝ አምላኬን አመሰግናለሁ። አንቺንም አመሰግናለሁ። የረዱሽን ሰዎች ላይክ ያደረጉ ሼር ያደረጉ ሰዎችን ከልብ ከልብ አድርጌ አመሰግናለሁ። ከአንቺ ጋር እንግዲህ ሶስት ቪዲዮ ነው የሰራ ነው። ከዚህ በኋላ ቤተሰብ ሆነናል። ብቅ በይ ቦሌ ግቢያችን፣ ስልጣናችን ላይ እንዳትቀሪ። በጣም የምንጓጓውም እና ግን ጸሎትም አደረግልሽ እንደው አባቷም እያየ ከሆነ እናቷም እያያችሁ ከሆነ ይቺ ልጃችሁ የምትገርም ድንቅ የሆነች ልጅ ነች። በጣም ከእናንተ ሆድ ስለወጣች የእናንተ ፍሬ ስለሆነች ልትኮሩባት ይገባል። እኔ እርግጠኛ ነኝ ወደፊት ስማችሁን እንደምታስጠራው እና ቤተሰብ ናችሁ መርጣችሁ አይደለም የተገናኛችሁት፣ በአምላክ ምርጫ ነው የተገናኛችሁት። እና ፍቅር መምጣት መቻል አለበት፣ መደረጀት መቻል አለበት። እና እሱን ለማየት ጸሎት አደርጋለሁ ነው የምለው። እና ወደፊት ደግሞ ስራሽ ምን እንደሆነ የት እንደደረስሽ በእርግጠኝነት እንከታተላለን፣ ሳፖርት እናደርግሻለን፣ እንደግፍሻለን። ቪዲዮም መስራት ካለብን ደግሞ እንሰራለን። አሁንም ፈኪያን መደገፍ የምትፈልጉ ሰዎች ካላችሁ በተለይ በስራ እዚህ ጋር ባስቀመጥነው ስልክ ቁጥር መደገፍ ትችላላችሁ። በጣም ነው የምታምሩት፣ በጣም ነው የማከብራችሁ። አክብራችሁን ስለሰማችሁን ስለተከታተላችሁን ቲማን ያዘዋልንም ከበስተጀርባ ሆናችሁ የቀረጻችሁ የፈኪያ እዚህ አካባቢ ያሉ ወዳጆቿ ህዊና ፋሚሊዎቿ ከልብ አድርገን እናመሰግናለን። ፈጣሪ አምላክ ሁላችሁንም በያላችሁበት ይባርካችሁ፣ ይቀድሳችሁ፣ የተሻለውን ነገር ሁሉ ይስጣችሁ። መልካም በዓል እላለሁ። አዲስ ሰዎች ካላችሁ ሰብስክራይብ ማድረጋችሁን እንዳትረሱ። የዛሬው እንተንፍስ ፕሮግራም በዚህ አብቅቷል። መልካም በዓል። ቴንክ ዩ ሶ ማች። ሰብስክራይብ ማድረጋችሁን እንዳትረሱ።